ሰላም እንዴት ናችሁ? የመርከብ ቲዩብ ቤተሰቦች መርከብ ነኝ። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ዛሬ ዲስከስ የምናደርግበት ነጥብ ለ12ኛ ክፍል የ12ኛ ክፍል ፕላኔታሪ ሞሽን የሚለውን ይሆናል። በዚህ ርዕስ ውስጥ ሁለት ነጥቦችን እናነሳለን። አንደኛው ኒውተን ሎስ ኦፍ ግራቪቲ ነው። ሁለተኛው ደግሞ ኬፕለር ስለሆነ ስለዚህ ሁለቱን በተቻለ መጠን በደንብ ዲስከስ ለማድረግ እንሞክራለን ማለት ነው። ወደ ትምህርታችን ከመግባታችን በፊት ሁላችሁም ሰብስክራይብ፣ ላይክ እና ሼር በማድረግ የራሳችሁን አስተዋጽኦ አበርክቱላለሁ። ወደ ትምህርታችን በቀጥታ እንገባለን። ኒውተን ሎስ ኦፍ ሞሽን እሱን እንጀምራለን። According to Newton, if there is two objects that has mass separated by a certain distance, then between these two objects there will be an attraction force. That attraction force is known as gravity. So ይሄ ግራቪቲ የሚባለው ፎርስ የሚኖረው ሁለት አካሎች ማስ እስካላቸው ድረስ መጠኑ የማሱ መጠን ትልቅም ይሁን ትንሽ ማስ እስካላቸው ድረስ ሁሉ ጊዜ ፎርስ ኦፍ አትራክሽን ይኖራል ማለት ነው። ያ ፎርስ ኦፍ አትራክሽን ምን ተብሎ ይታወቃል? ግራቪቲ ይባላል ነው። እንግዲህ ይሄን የኒውተን ሎስ ኦፍ ግራቪቲን ስቴት ለማድረግ ያህል ምን ማለት እንችላለን? for every mass m in the universe attracts other mass with a force that is directly proportional to እዚህ ጋር ምንድነው የሚለው? directly proportional to the product of their mass ይሆናል። በቃ ሁሉ ጊዜ ማስ እስካለ ድረስ ማን ይኖራል ማለት ነው? ፎርስ አክት ይደረጋል ማለት ነው። ስለዚህ ዲፔንድ የሚያደርገው ደግሞ የፎርሱ መጠን በምን ይሆናል? on the size of the mass ብለን እንወስዳለን። it is also inversely proportional to what? It is inversely proportional with the square of a separation distance. በመካከላቸው ካለው ርቀት አንፃር ደግሞ ኢንቨርስ የሆነ ሪሌሽንሺፕ ይኖራቸዋል ማለት ነው። ለምሳሌ ይሄንን አሁን ያወራነውን ስቴትመንት አጠር ባለ መልኩ ለመግለጽ ያህል ምን ማለት እንችላለን ማለት ነው? A gravitational force Fg is directly proportional to the product of the two masses. በማስ 1 እና በማስ 2 ዲፔንድ ያደርጋል። just product of the two masses ይሄ የሁለቱ ማስ ባንድ ላይ ከተባዛ በኋላ መጠኑ የሚጨምር ከሆነ ግራቪቴሽናል ፎርስም ይጨምራል ማለት ነው። ማሳቸው በጣም የሁለቱ ኦብጀክቶች ስሞለር የሚሆን ከሆነ ደግሞ ምን ይሆናል ማለት ነው? ግራቪቴሽናል ፎርሱ ስሞለር እንዲሆን ያደርገዋል፣ ምክንያት ይሆናል ማለት ነው። ስለዚህ ከማስ ጋራ ዳይሬክት ሪሌሽንሺፕ አላቸው ነው። ግራቪቴሽናል ፎርስ ከሰፓሬሽን ዲስታንስ ጋራ ግን ምንድነው የሚሆነው? ኢንቨርስሊ ሪሌትድ ይሆናል ማለት ነው። ስለዚህ Fg is inversely proportional with a square of a separation distance ብለን እንገልጻለን ማለት ነው። ስለዚህ gravitational force ዲፔንድ የሚያደርገው በማንና በማን ሆነ ማለት ነው? It depends on the product of the two masses and inversely proportional with the square of a separation distance ይሆናል ማለት ነው። ማሱ መጠኑ በቼንጅ ባደረገ ቁጥር የግራቪቴሽናል ፎርስ መጠኑን በዛው ልክ ቼንጅ ያደርጋል ማለት ይቻላል። ስለዚህ ግራቪቴሽናል ፎርስን ይሄን ፕሮፖርሽናሊቲ እዚህ ያወራነው ፕሮፖርሽናሊቲ ወደ ምን መቀየር እንችላለን? we can convert into mathematical equation. ምን እናደርገዋለን? we can say the product of masses mass 1 and mass 2 divided by square of a separation distance አድርገን እንወስዳለን። ግን እዚህ ጋር እንዳያችሁት ምን አለ? ፕሮፖርሽናሊቲ አለን። ታዲያ ይሄ ፕሮፖርሽናሊቲ ወደ ኢኩዌሽን በሚቀየርበት ጊዜ ፕሮፖርሽናል ኮንስታንት ያስፈልጋል። ያ ፕሮፖርሽናል ኮንስታንት for the time being for the Newton laws of gravity ማን ይሆናል ማለት ነው? G ብለን እንወስደዋለን, which is known as universal gravitational constant ተብሎ ይታወቃል ማለት ነው። ስለዚህ by using Gm1 m2 over r square we can determine the size of a gravitational force. ታዲያ ይቺን እዚህ ጋር የG የምትለዋን proportional constant በወቅቱ ኒውተን ዲስከቨር ማድረግ አልቻለም። ግን ምንድነው በጣም መጠኗ ትንሽ የሆነ ፕሮፖርሽናል ኮንስታንት እንዳለች አስቦ ይሄንን G የሚለውን ኮንስታንት አምጥቷል፣ አስቀምጧል በኢኩዌሽን ውስጥ። መጠኑ ግን የG ማለት ዩኒቨርሳል ኮንስታንት ነው እንደነገርኳችሁ። G is equals to 6.67 times 10 the power of minus 11 ኒውተን ሜትር ስኩዌር per kilogram square መሆኑን ዲተርማይን አደረገም። ይሄን ቁጥር ዲተርማይን ያደረገው ማን ነው? ሄነሪ ካቬንዲሽ የሚባል ሳይንቲስት እንግሊዛዊ ነው ማለት ነው። ስለዚህ ይችን ቁጥር እስኪያገኝ ድረስ በወቅቱ እንግዲህ ኒውተን ያደረገው there will be a very tiny gravitational constant that is G ብሎ ዲተርማይን ካደረገ ፎርሙላውን ካወጣ በኋላ የቁጥሯን መጠን ግን ዲተርማይን ያደረጋት ማን ነው ማለት ነው? ሄነሪ ካቬንዲሽ የሚባለው እንግሊዛዊ ሳይንቲስት ነው ማለት ነው። ስለዚህ በአጠቃላይ
እዚህ ጋር ልብ ማለት ያለብን ነገር ምንድነው ማለት ነው between any object that has mass there will be an attraction force that attraction force is known as gravitational force ብለን እንወስደዋለን በፍጹም gravitational force repulsive force መሆን አይችልም ለምሳሌ እዚች ጋር በጣም አንድ ታይኒ የሆነች ፓርቲክል ቢኖረን እዚህ ጋር ደግሞ ሌላ huge የሆነ ኦብጀክት ቢኖረን ይሄንን ማስ 1 ወይም ካፒታል M የዚችን ማስ ደግሞ ስሞለር M ቢሆንና በመካከላቸው ያለው ርቀት r እስከሆነ ድረስ እንግዲህ r ሲለካ በነገራችን ላይ ከሴንተር ኦፍ ማስ of a given object እስከ ሌላኛው ኦብጀክት ሴንተር ኦፍ ማስ ድረስ ያለው r ዲስታንስ እሱን ነው የምንወስደው ስለዚህ በእነዚህ በሁለቱ መካከል ያለው ርቀት ይሄ እስካለ ድረስ ምን ይኖራል ማለት ነው gravitational force experience ይደረጋል ማሳቸው መጠን አፌክት የሚያደርገው size of the force ነው እንጂ ፎርስ ኤግዚስት ለማድረግ ግን ማስ ነው አስፈላጊው ነገር ስለዚህ every object that has mass has a gravitational force ብለን ኮንክሉድ ማድረግ እንችላለን ማለት ነው ስለዚህ የኒውተን ሎስ ኦፍ ግራቪቲ ይሄንን ይመስላል ማለት ነው ታዲያ እዚህ ጋር ምንድነው ካልኩሌት ማድረግ ያለብን አንድ ኦብጀክት የራሱ gravitational field strengthን ይኖረዋል field strength ስንል gravitational acceleration ጋራ በመጠን ይመሳሰላል ሐሳቡ ግን አንድ አይደለም ምንድነው ይሄ gravitational field strength ስንል it is the region around a given object that has mass to experience a force on another object that has mass ይሆናል ለምሳሌ ቅድም የወሰድነውን ብንወስድ እዚህ ጋር አንድ ኦብጀክት አለ ትልቅ ማስ ያለው just let's say m ነው እንበል ከዛ በሱ ዙሪያ የሚገኝ ሪጅኑ ይሄ ሪጅን ምን ተብሎ ይታወቃል gravitational field እንለዋለን ማለት ነው ታዲያ የዚህ gravitational field strength ዞን ምን ብለን እንወስደዋለን g በg ሪፕሬዘንት ይደረጋል ያ እዚህ ጋር g ስንል gravitational acceleration ነው most of the time እንወስደው በማግኒቲዩድ እኩል ስለሆኑ እንደዛ ነው ለዛ ነው አንድ አይነት የሚመስሉት ግን ዝሮ ይሄ gravitational field ስንል ምንድነው the region around a massive object in which a force can be experienced on another object ሌላ እዚች ውስጥ ለምሳሌ አንድ አነስ ያለች ማስ ያላት ኦብጀክት እዚህ ጋር ብትገባ ከዛ ይሄ ትልቅ ማስ ያለው ኦብጀክት ትንሿን ምን ያደርጋታል አትራክት ያደርጋታል ፎርስ ኦፍ ግራቪቲ አፕላይ ያደርጋል ስለዚህ ፎርስ ኤክስፒሪየንስ መደረግ የሚችልበትን ሪጅን ምን ብለን እንጠራዋለን ማለት ነው gravitational field ብለን እንጠራዋለን ታዲያ ያን gravitational field ስናገኝ ምን እንላለን ማለት ነው ባጭሩ g = force per mass ብለን እንወስደዋለን ማለት ነው force per mass የትኛዋ ማስ ናት እቺኛዋ ካለን the mass of a smaller object force experience የሚደረግባት ማለት ነው ስለዚህ በዚህ ዲተርማይን ይደረጋል ፎርሱ ማለት ደግሞ according to Newton second law g capital M small m over r square ይሆናል ከዛ ስለማን እናካፍለዋለን we are going to divide by mass ይሆናል ማንን ለማግኘት g ከዛ ይሄ በኢንቨርስ መልቲፕሊኬሽን ስንወስደው ምንድነው የሚሰጠን g multiplied by mass of the large object times smaller mass of a smaller object ማለት ነው then r square times smaller mass ይሆናል ይችኛዋ ትልቅ ኦቨሩ ይሄ እዚህ ጋር ስለሆነ 1 over m አድርገን የምናባዛው ስለዚህ ይችኛዋ m ትጣፋለች ማን ይቀረናል ማለት ነው we have only g capital M over r square ሚል ኢኩዌሽን እናገኛለን ማለት ነው ስለዚህ በአጠቃላይ gravitational field strengthን ደግሞ ከተጠየቀን በዚህ ኢኩዌሽን ዲተርማይን ማድረግ እንችላለን ማለት ነው ከሞላ ጎደል የኒውተን ግራቪቲ ሎ ከዚህ ጋር የተያያዘ ነው I think clear ነው ብያስባለሁ ምናልባት ጥያቄ ካላችሁ ማንሳት ትችላላችሁ ኮሜንት ቦክስ ላይ ጽፉልኝ ያንን እንደገና በሌላ ቪዲዮ ሰራ እሱን ሪቫይዝ አድርጌ መጀመር እችላለሁ ማለት ነው እሺ ይሄንን ኦሬዲ ዲስከስ አድርገናል ያው ግራቪቲ ፊልድ ስትሬንግዙን ለማግኘት በዚህ gm over r square በሚል ኢኩዌሽን እናገኛለን ታዲያ እዚህ ጋር ልብ ማለት ያለብን ነገር r ስንለካ from the center of mass ነው የምንለካው ከሴንተር ኦፍ ማስ ኦፍ a given object እስከ ሌላኛው ኦብጀክት ሴንተር ኦፍ ማስ ድረስ ያለውን separation distance ነው ስለዚህ r ስንል ምን ማለታችን ነው እዚህ ጋር radius of a given object ማለት ነው h ስንል ደግሞ ከዛ ኦብጀክት ሴንተር ኦፍ ማስ ጀምሮ ወደ ላይ ራይዝ ያደረገው አልቲቲዩዱን ያንን h ብለን እንወስደዋለን ማለት ነው so the sum of the two gives us r ይሆናል ማለት ነው so ይሄ ኢኩዌሽን ምን መሆን ይችላል ማለት ነው it is g times capital M divided by r plus h the whole square አድርገን መውሰድ እንችላለን ማለት ነው so በዚህ ዲተርማይን ማድረግ ይቻላል ወደ ቀጣዩ ነጥባችን እንሂድ
ቀጣዩ ነጥባችን ደግሞ ስለ ኬፕለር ስሎ ነው። ኬፕለር ስሎ ላይ እንግዲህ ከኒውተን በኋላ ነው ይሄ ሳይንቲስት የመጣው። የነዚህ ፕላኔቶችን እንቅስቃሴ በፀሐይ ዙሪያ ያላቸውን ምን እንደሚመስል ያንን ዲስክራይብ የሚያደርግ ህግ ነው። ይሄ ህግ ታዲያ ሶስት ፓርቶች አሉ። ኬፕለር ሶስት ህጎች አሉት። የመጀመሪያው ፈርስት ሎ ኦፍ ኬፕለርስ ፈርስት ሎ የሚባለው ምንድነው የሚለው it explains the path of or the orbit of the planets when they are revolving around the sun. For example, if you look this picture at one of እንግዲህ የሚያስሄዱ ምንድነው ሐሳቡ እዚህ ጋር every planets when they are revolving around the sun they have elliptical paths. ፓዛቸው ምን ይመስላል ነው ኤሊፕስን ይመስላል ወይም ኤሊፕቲካል ስትራክቸር አለው። ኤሊፕስ ደግሞ ማትስ ላይ እንደምታውቁት ሁለት ሴንተሮች አሉ ሁለት ፎከሶች አሉ two foci will be there. The first foci is found around here and the second foci will be here. እንግዲህ ኤሊፕስ ከሆነ ሁለት ፎከሶች ያስፈልጋሉ። ሶ እዚህ ጋር ምንድነው አስዩም የሚደረገው at one of the foci there will be a sun. እዚህ ጋር ምን አለች ማለት ነው ፀሐይ ትኖረናለች ነው ፀሐይ አለች ነው። ስለዚህ አንደኛው ፎከስ የኤሊፕቲካል ፓዙ አንደኛው ፎከስ ፀሐይ ናት። ሶ በዚህ ፀሐይ ዙሪያ በኤሊፕቲካል ፓዝ ፕላኔቶች ሁሉ ሪቮልቭ ያደርጋሉ ማለት ነው። ስለዚህ የመጀመሪያው ህግ ይሄንን ነው የሚያወራው። እዚህ ጋር አንድ አይት ቀራለች። ስለዚህ the orbits of the planets is an ellipse with the sun at one of the two foci ይሆናል ማለት ነው። ከሁለቱ ፎሲ አንደኛው ላይ ሰን ትቀመጣለች በሷ ዙሪያ ይሽከረከራሉ። እንግዲህ የመጀመሪያው ህግ ይሄ ነው። መረሳት የሌለበት ነገር ፕላኔቶቹ ያላቸው ምንድነው ማለት ነው ኤሊፕቲካል ፓዝ ነው። ግን most commonly we use as a circular ፓዝ ማለት ነው። እንደ ሰርኩላር ኮንሲደር ይደረጋል። ያ የሚሆነው ደግሞ ፓዙ ሰርኩላር ስለሆነ ሳይሆን ፎር ማቴማቲካል ሲምፕሊፊኬሽን ወይም ማቴማቲካል በቁጥር በመንገልጽበት ጊዜ ፎርሙላዎችን አፕላይ በመናደርግበት ጊዜ ያንን የማቴማቲካል ፕሮሰሱን ሲምፕሊፋይ ለማድረግ ኤሊፕቲካሉን ወደ ሰርኩላር በመውሰድ እንደዛ ኮንሲደር በማድረግ እንሰራለን ማለት ነው። ከዛ ውጭ ግን ኖርማሊ ኤሊፕቲካል ፓዝ አላቸው የሚለው የመጀመሪያው ህግ ይሆናል ማለት ነው። the second Kepler's law is about just the line segment covered by a planet when it is revolving around the sun on its elliptical path. በኤሊፕቲካል ፓዝ ትራቨል በሚያደርጉበት ጊዜ ስዊፕ የሚያደርጉት የኤሪያ መጠኑን ኮምፔር የሚያደርግልን ህግ ነው ማለት ነው ይሄኛው። ታዲያ ይሄ ምን ይላል a line segment joining a planet and the sun sweeps out equal area during equal time interval. አሁን እንግዲህ ዋናው ኮንሴፕት እዚህ ጋር ምንድነው ማለት ነው with equal time interval the planets can cover equal amount of area የሚለው ይሆናል ማለት ነው። ስለዚህ በሌላ አባባል እዚህ ጋር ምን ማለት እንችላለን ማለት ነው area 1 is exactly equal to area 2 ይሆናል ማለት ነው። ይሄ ሐሳብ እንዲመጣ ግን ምንድነው ከየት ነው አራይዝ የሚያደርገው ካለን from the concept of conservation of angular momentum ይሆናል። conservation of angular momentum ከዛ የሚነሳ ይሆናል። ለምን እንደዛ አልኳችሁ? ምክንያቱም look እዚህ ጋር ሴንተራችን ላይ ማን አለን? there is a sun እዚህ ጋር ፀሐይ አለች። ፕላኔቱ ደግሞ ያለው እዚህ አካባቢ ነው አሁን ሪቮልቭ እያደረገ ያለው ፕላኔት። ስለዚህ ከዚህ እስከዚህ ድረስ ከቨር የሚያደርገው ስዊፕ የሚያደርገው በጣም ቀጭን ነች ግን ረጅም ነች ማለት ባጭሩ ምንድነው አሩ በጣም ላርጀር ነው። let's say this is r2 ብለን ነው ሰድ እዚህ አካባቢ ላይ ስንመጣ ደግሞ አሩ አጭር ነው ማለት ከዚህ ከፀሐይ ጀምሮ እስከዚህ ድረስ ያለውን ርቀት ነው የምንወስደው ወይም ከስከዚህ ድረስ ያለው ማለት ነው። ስለዚህ this is r1 ብለን ነው ሰድ as you can see ራዲየሱ ምንድነው እዚህ ጋር r1 is much larger smaller than r2 ነው የሚሆነው በጣም ያነሰ መጠን ይኖረዋል። ስለዚህ አር መጨመርና መቀነስ ደግሞ ከማን ጋር ሪሌት ያደርጋል? it relates with movement of inertia ከmovement of inertia ጋራ ሪሌሽንሺፕ አለው። ስለዚህ አር በጣም ስሞለር የሚሆን ከሆነ በጣም ትንሽ ከሆነ movement of inertia ምን ይሆናል ማለት ነው ትንሽ ይሆናል ዳይሬክት ሪሌሽንሺፕ ስላላቸው። አር በጣም እየተለቀ የሚሄድ ከሆነ እየጨመረ የሚሄድ ከሆነ ደግሞ movement of inertiaውን በተመሳሳይ ይጨምራል ማለት ነው።
ስለዚህ I has a direct relationship with the square of a separation distance ስለሆነ በዚህ ምክንያት ሞመንት ኦፍ ኢነርሺያ የሚጨምረው መቼ ነው ማለት ነው? ፕላኔቱ ከዚህ ከሴንተር ወይም ከፀሐይ ርቆ በሚገኝበት ጊዜ ሞመንት ኦፍ ኢነርሺያው በጣም ትልቅ ይሆናል። በዛ ጊዜ እንዴት ትራቭል ያደርጋል? ሌትስ ሴይ እቺ ኦሜጋ 2 ናት ብንል with a very small angular speed ትራቭል ማድረግ ይጀምራል ማለት ነው። ስለዚህ አንጉላር ስፒዱ ደግሞ ከማን ጋራ ከሞመንተም ጋራ አሁንም ሪሌሽንሺፕ ይኖረዋል። ሞመንተም is proportional to what? angular momentum inertiaም እንደዚህ በተመሳሳይ has a direct relationship with angular momentum ይሆናል። ስለዚህ ይሄኛው ከቀነሰ ይሄም ይቀንሳል ማለት ነው። ይሄኛው ሲቀንስም እንደዚሁ አብሮ ይቀንሳል። ግን ልብ በሉ ሞመንት ኦፍ ኢነርሺያ በሚቀንስበት ጊዜ አንጉላር ስፒዱ ይጨምራል። ሞመንት ኦፍ ኢነርሺያ በሚጨምርበት ጊዜ ግን አንጉላር ስፒዱ ይጨምራል። ስለዚህ ይሄ ፕላኔቱ ከፀሐይ ርቆ በሚገኝበት ጊዜ ራዲየሱ በጣም ትልቅ በሚሆን ጊዜ አንጉላር ሞመንተሙ ምን ይሆናል ማለት ነው? ኮንዘርቭድ መሆን አለበት። ያ እንዲሆን ሞመንት ኦፍ ኢነርሺያው ትልቅ ነው። ስለዚህ ስፒዱ መቀነስ መቻል አለበት። ለምሳሌ ሞመንት ኦፍ ኢነርሺያውን በሁለት እጥፍ ጨምረ ነው ቢሆን የዛን ጊዜ በ1/2 ማን መቀነስ አለበት? አንጉላር ስፒዱ በ1/2 መቀነስ አለበት። ግን ስቲል ኤል ኢኒሻል እና ኤል ፋይናል እኩል ነው። አንጉላር ሞመንተም ኢኒሻል እና ፋይናል እኩል ነው። ለምን? ኮንዘርቭድ ነው ስላልን ማለት ነው። ስለዚህ ኮንዘርቭድ ስለሆነ እዚች ጋር በጣም በቀስታ ስለሚሄድ ስዊፕ የሚያደርገው ኤሪያ ስሞለር ቀጭንና ረጅም ይሆናል። ግን እዚህኛው ላይ ዋይደር ኤንድ ሾርተር ይሆናል ማለት ነው። እዚህኛው ሪጅን ላይ A1 ማለት ነው። ግን በመጠን ሁለቱም እኩል ናቸው። እኩል እንዲሆኑ ያደረጋቸው ደግሞ ናቹራሊ ቢኮዝ ኦፍ ዲ አንጉላር ሞመንተም በዚህ በአንጉላር ሞመንተም ኮንዘርቬሽን ምክንያት ይሆናል ማለት ነው። ሶስተኛውና የመጨረሻው ህግ ደግሞ ምንድነው? the square of the orbital period of the planet is proportional to the semi-major axis of the orbit ነው የሚሆነው ማለት ነው። ምንድነው መጀመሪያ ላይ ኬፕለር ሲያወጣው ህግ ምንድነው? r squared r cubed over t squared is proportional it's equals to always a constant ይሰጠናል ብሎ ነው ዲተርማይን ያደረገው። ቀደም ኒውተን ይቀድማል ነበር ያልኳችሁ፣ ግን ኒውተን ሳይሆን ኬፕለር ነው መጀመሪያ ላይ እነዚህ ህጎች ዲስከቨር ያደረገው። ኒውተን ግን በማቴማቲካል ኢኩዌሽኖችን በመጠቀም ይሄንን የኬፕለር ስለሆነ ምን ያህል ትክክል እንደነበረ ለማሳየት የሞከረ ነው። ስለዚህ ኬፕለርስ የሚለው ምንድነው? the square of the period the ratio of the square of the period and separation distance cubed gives us a constant k ነው የሚለው። ስለዚህ ይሄ ሁለቱ እኩል ናቸው ነው። ይሄ ሰርድ ሎ ነው ይሄኛው። ይሄንን ኢኩዌሽን እንዴት እንደመጣ እዚህ ጋር አሁን ዲስከስ ማድረግ ይኖርብናል። እንግዲህ መነሻ ሐሳቡ የዚህ ኢኩዌሽን መነሻ ሐሳብ ምንድነው የሚለው? ለምሳሌ let's assume there is an orbit እዚህ ጋር የሆነ ኦርቢት አለ፣ ኤሊፕቲካል ኦርቢት አለ ብለን እንውሰድ። ያው ለማቴማቲካል እንዲመች በርግጥ ኤሊፕቲካል ፓዝን ሰርኩላር እንደሆነ አድርገን ማሰቡ በጣም የተሻለ ነው። ስለዚህ በዚች በፀሐይ ዙሪያ የምትሽከረከር አንድ ፕላኔት ብትኖረን የዛን ጊዜ ወደ ሴንተር እንዲሽከረከር in order to revolve this planet around the sun there should be a centripetal force. That centripetal force is exactly equal to the gravitational force. ምክንያቱም ኦብጀክቱን በዚህ ዙሪያ በፀሐይ ዙሪያ እንድትሽከረከር የሚጎትታት እንደ ሴንትሪፒታል ፎርስ ሆኖ ሆልድ የሚያደርጋት ፎርስ ግራቪቲ ስለሆነ ማለት ነው። ስለዚህ እዚህ ጋር ሴንትሪፒታል ፎርስ ፎርሙላው ምንድነው? mv squared over r ይሆናል። እንግዲህ ስሞለር m እዚህ ጋር የተጠቀምናት ማንን ነው? the mass of a planet ይሆናል። ካፒታል m አርገን እዚህ ጋር ደግሞ ምን ወስደው ማንን ይሆናል? mass of the sun ይሆናል ማለት ነው። ካፒታል m አርገን ምን ወስደው። እሺ ይሄ የሴንትሪፒታል ፎርስ ዴፊኒሽን ፎርሙላ ነው። የግራቪቲስ ምን ይሆናል ማለት ነው? g times capital M smaller m divided by r square ይሆናል። ታዲያ እዚህ ጋር ምን ማድረግ እንችላለን? አሩን በአር በስኩዌር ዱ ማጣፋት እንችላለን። ስኩዌር ዱን ብቻ ማለት ነው እዚህ ጋር። ስለዚህ ስኩዌር ዱን እናጣፋለን ማለት ነው። እሺ ማሱስ እቺ ስሞለር ማሷ በስሞለር ማስ ትጣፋለች። ታዲያ ምን ይቀረናል ማለት ነው? እዚህ ጋር
v squared ማለት is equals to g times capital M mass of the sun divided by r በነገራችን ላይ የግድ ማስ ኦፍ ዘ ሰን ማለት አይደለም ሳተላይቶች አርቲፊሻል ሳተላይቶች ወይም ናቹራል ሳተላይቶች በፕላኔቶች ዙሪያ የሚሽከረከሩ ሲሆንም ይሄን ተመሳሳይ ኮንሴፕት አፕላይ ማድረግ ይቻላል ፕላኔታሪ ሞሽን ስላለ ግን ሌሎች ፕላኔቶች ሁሉም ፕላኔቶች በፀሐይ ዙሪያ ሲሽከረከሩ ያላቸውን ዛጋ ፎከስ ስላደረግን ነው እንጂ ሴንተራችን ላይ ፕላኔቶችን በማስቀመጥ በእነሱ ዙሪያ የሚሽከረከሩ ናቹራል ወይም አርቲፊሻል ሳተላይቶችን በዚህ ህግ ምንድነው መከተልና በመጠቀም እንችላለን ማለት ነው ስለዚህ ይሄ ይሆናል now we have to find just v ማለት ማን ነው እንዴት እናገኛለን which is an orbital speed ማለት ነው ታዲያ ይሄ orbital speed እንዴት ነው ማግኘት የምንችለው total circumference ማለት circular path ነው ስላለን ምን ይኖረዋል ማለት ነው circumference ሲካፈል ለማን ለሚወስድበት ፔሪድ ይሆናል ማለት ነው ከዚህ ተነስቶ ዞሮ ተመልሶ እስኪመጣ ድረስ በአጠቃላይ በዚህ ፓዝ ላይ ተመልሶ እስኪመለስ ድረስ ያለው ጠቅላላ ፓዙ ርቀቱ 2πr ወይም circumference-ን ያክላል ማለት ነው ስለዚህ circumference ወይም total distance covered by planet divided by the time taken ሲሆን ስፒዱን እናገኛለን total distance over time average speed ስለሚሰጠን ማለት ነው ስለዚህ orbital speed በዚህ ካልኩሌት መደረግ ይችላል now we are going to plug in this equation ይሄንን ያገኘነውን equation ምን ውስጥ ሰብስቲቱት እናደርጋለን ማለት ነው we have to substitute in the place of v ላይ እንተካዋለን ስለዚህ በመንተካበት ጊዜ ምን እናገኛለን እዚህ ጋር pi r ማለት ራዲየስ ነው ሲካፈል ፔሪድ ይሄንን በሙሉ ስኩዌር እናደርጋለን ስኳልስ ቱ ማን አለን g times m over ማን r ይሆናል ማለት ነው ከዛ ይሄንን ስኩዌር ስታደርጉት ምን ይሆናል 4 pi squared r squared divided by a period ይሆናል ስኳልስ ቱ ከማን ጋራ ከg times m ጋራ mass of the sun ነው እዚህ ጋር divided by r now make a crisscross አርጉ መጀመሪያ እቺ እዚህ ጋር team squared መሆን አለባት ሁሉም እዚህ ቅንፍ ውስጥ ያለ በሙሉ እያንዳንዱ ተርም ለየብቻ በተናጠል ስኩዌር ማድረግ ስለሚገባን ማለት ነው ስለዚህ crisscross እናደርግ ምን እናገኛለን መሰላችሁ g m times t squared is equals to 4 pi squared times r cubed ይሆናል ለምን እዚህ ጋር r squared ነበረን እዚህ ጋር r አለች ክሪስክሮስ ሲሆን r ከr ጋር ስለሚባዛ r cubed ይሆናል ሶ ይሄንን የመሰለ ኢኩዌሽን ለማግኘት ሰርቴን አሬንጅመንት ያስፈልጋል ቦታ ዲስፕሌስ እንዲያደርጉ ለምሳሌ ሁለቱንም ሳይድ እዚህ ጋር በt squared ማካፈል ይሄኛውንም በt squared ማካፈል እንችላለን ተጨማሪ ደግሞ በማን ማካፈል ይቻላል ሁለቱንም ሳይድ በ4 pi squared ማካፈል ይሄ እዚህ ጋር ይጠፋል እዚች ጋር ደግሞ t squared ትጠፋለች እቺኛዋ t squared ከዚህኛው ጋራ ይጣፋል ስለዚህ ምን ቀረን ማለት ነው የሚቀረን ነገር የሚሆነው r cubed እዚህ ጋር አለን divided by what t squared ይችና ይችኛዋን ማለት ነው ስኳልስ እናደርግና እዚህ ጋር gm አለ ሲካፈል ማን 4 pi squared ከዚህ ጋር በዚህኛው ሳይድ በኩል አልጠፋም ነበር ስለዚህ 4 pi squared ሶ ይሄን ኢኩዌሽን አገኘን ማለት ነው ይቺ ምን ተብላ ትታወቃለች ማለት ነው እንግዲህ ኬፕለር ሰርድ ሎ ተብሎ ይታወቃል በነገራችን ላይ ኬፕለር ይሄን ሪሌሽንሺፕ አገኘ እንጂ ማለት the square of the orbital period of the planet is proportional to the cube of the semi major arc የሚለውን እሱን አገኘ እንጂ በአጠቃላይ እንትኑን ይሄንን ኢኩዌሽኑን ይሄን ፎርማት ማቴማቲካል ኤክስፕሬሽኑን ዲስክራይብ ያደረገው ሰር አይዛክ ኒውተን ነው ማለት ነው ስለዚህ gm over 4 pi squared የሚለው ኤክስፕሬሽን ከኒውተን ህግ የመጣ ነው ከሱ ድራይቭ ያደረገው ነው እቺን ሪሌሽንሺፕ ግን ዲስከቨሪ ያደረገልን ማን ነው መጀመሪያ ላይ ያወጣት ማን ነው ማለት ነው ኬፕለርስ ነው ማለት ነው ያው ስሙ በኬፕለርስ ሎ ይታወቃል ህጉ ማለት ነው እንግዲህ በአጠቃላይ ይሄን ይመስላል ሌላው ነጥባችን ምንድነው እዚህ ጋር orbital velocity almost አሁን አውርተናል ግን in other way describe ማድረግ የሚያስፈልገን ከሆነ ቅድም የተጠቀምነው ምንድነው total circumference ሲካፈል ለፔሪድ አድርገን ነው orbital speed ነው የገለጽነው ይቻላል one possible way to determine orbital speed ነው ሌላ አማራጫችን ግን centripetal force ከgravitational force ጋር እኩል ነው ብለን መስራት እንችላለን centripetal force ማለት ምን ማለት ነው እዚህ ጋር m times v squared over r ማለት ነው
ይሄ ደግሞ በኒውተን ህግ መሰረት g ካፒታል m ታይምስ ስሞለር m ኦቨር r ስኩዌር ማለት ነው። ስለዚህ አሁንም r ስኩዌር ዷን እንደዚህ እናጣፋለን and the mass will be cancelled out። ስለዚህ ይሄን ካንሰል ካደረግን በኋላ ምን ይቀረናል? v ስኩዌርድ ብቻዋን ትቀራለች። እቺ v ያልናት ማናት? ኦርቢታል ስፒዷ ማለት ነው። እዚህ ኳልስቱ ከማን ጋር? g m over r ጋራ now you have to put in square root both sides square root ውስጥ መክተት ከዛ በኋላ ምን ይሆናል ማለት ነው? ይሄ ስኩዌርዱ ሩቱን ያጣፋልንና ኦርቢታል ስፒድ ብቻዋን ትቀራለች ማለት ነው። ከዛ in square root we have what? g times mass of the sun or mass ሴንተር ላይ ያለው ኦብጀክት መሬትም ወይም ሌሎች ፕላኔቶችም ሊሆኑ ይችላሉ divided by r ይሆናል። በዚህ ኢኩዌሽን እናገኛለን። አሁንም መረሳት የሌለበት ነገር r ማለት it is radius of a given planet plus the height or the altitude above the surface of the planet ይሆናል ማለት ነው። ስለዚህ በዚህ ኢኩዌሽን ተጠቅመን ኦርቢታል ስፒዱን ማግኘት ይቻላል ማለት ነው። እዚህ ላይ እንግዲህ ተጨማሪ escaping velocity ምን እንደሆነ ዲስከስ እናደርግና ጉዳያችንን እንዴት ዛሬውን ትምህርታችንን እናጠናቅቃለን ማለት ነው። escaping velocity ማለት the minimum velocity required to escape the pulling force of the earth or the pulling force of a given planet ማለት ነው። ለምሳሌ እነዚህ ሳተላይቶች ሮኬቶች ወደ ላይ ላንች ስናደርግ ለተለያየ ፐርፐዝ የዛን ጊዜ የመሬትን ግራቪቲ ኢፌክቱን ስኬፕ ለማድረግ የሚያስፈልገን ሚኒመም ቬሎሲቲው ምን ያህል ይሆናል የሚለውን ዲተርማይን የሚያደርግልን ማለት ነው። ስለዚህ እሱን ለማግኘት የምናደርገው ምንድነው? ኮንዘርቬሽን ኦፍ ኢነርጂ ፕሪንሲፕል እንጠቀማለን። ኮንዘርቬሽን ኦፍ ኢነርጂ ማለት ምንድነው? ከታች ላይ at the center ያለውን kinetic energy ከማን ጋር እኩል ነው እንላለን? ከፖቴንሻል ኢነርጂ ጋራ እኩል ነው ብለን እንወስዳለን። ታዲያ ይሄ kinetic energy እንዴት ብለን እንወስዳለን? 1/2 mass of that satellite ሊሆን ይችላል ወይም ወደ ላይ ስሮ የሚደረገው ኦብጀክት ሚኒመም ቬሎሲቲ let's say that escaping velocity as equals to ከማን ጋር እኩል ይሆናል? gravitational force times distance። ምክንያቱም ፖቴንሻል ኤነርጂ ከወርክ ደን ጋር እኩል ነው በሚል ኮንሴፕት ማለት ነው። ስለዚህ gravitational force ማለት g capital M times smaller m over r square ሲባዛ በማን አለን? ሲባዛ በr አርገን እንወስዳለን ማለት ነው። actually ይሄ smaller r ሳይሆን እዚህ ጋር ምንጠቀመው we can use a capital R ማለት ነው። ስለዚህ ቺኛውን r square ይሄንን r ብለን እንወስዳለን። then the squared value will be cancelled here ይጣፋል። smaller ማሱም እዚህ ጋር ይጣፋል። so የሚቀረን ማን ነው ማለት ነው? እና make a criss cross እቺኛዋን ከዚህ ከሁለት ጋር አባዙ ይሄ እንደዚህ ማለት ነው። v ግን ከማን ጋር ይባዛል? ከr ጋር ወይም ve squared simply ምን ማድረግ ይቻላል? 2 times g times m divided by r አርገን እንወስዳለን። now put in square root ውስጥ ማስገባት ነው። ስለዚህ square root ሲወጣ ይሄኛው square rootን ስለሚያጠፋልን escaping velocity is simply expressed as 2 times of gravitational constant times mass of a given planet divided by the radius of that given planet ይሆናል ማለት ነው። so by using this equation you can determine the escaping velocity ማለት ነው። እንግዲህ ከሞላ ጎደል ዛሬ በደንብ ለማየት የሞከርነው ስለ ኬፕለርስ ሎ እና ስለ ኒውተን gravitational law ነው ማለት ነው። ምናልባት ይሄ ትምህርት ሳስረዳ ግልጽ ያልሆነ ነገር ካለ ወይም እንዲደገምላችሁ የምትፈልጉት ካለ ኮሜንት ቦክስ ላይ ጻፉልኝ። ይሄ ስላዳመጣችሁ ስለተከታተላችሁ አመሰግናለሁ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ቻው።